የተወለድኩት ጎጃም ክፍለ ሀገር ነው። አጎቴ ያመጣኝ ለትምህርት ከዛ በኋላ በነበረኝ ፍላጎት ወደዚህ ገባ። የጋሽ ሙሉቀን መለሰን የዝነኛነት ጎዳና በርካታ የዘፈን አፍቃሪያንና ዝነኛ ዘፋኞችም ጭምር በሰራቸው የዘፈን ስራዎቹ አድንቀውት ተከትለውት ነበር። ሙሉቀን ዝናን ገና ከመዋለዳው ነበር የተቆራኛት። በርካቶች ስለሱ ስራዎች ሲያወሩ ቃላት አይበቋቸውም። ለ15 ዓመታት ያህል በዘፈን ዓለም የቆየው ሙሉቀን ክብርና ዝናውን ባለም የሚገኘውን አድናቆትና ሙገሳ ንቆ ጌታ ኢየሱስን ተገናኘው። እንዲህም አለ፣ የምፈልገውን ኢየሱስን አግኝቻለሁ፣ አለቀውም። ሙሉቀን ወደ ጌታ ከመምጣቱ በፊት ባሉት 15 ዓመታት ከፖሊስ ኦርኬስትራ ጀምሮ ለቁጥር የሚያታክቱ በሸክላና በክር የወጡ የዘፈን አልበሞችን ሰርቷል። ሙሉቀን መለሰ በ1972 ዓ.ም ለመጀመሪያ ጊዜ ጌታን ጥር ወር ሮብ ቀን ላይ ለአንዴና ለመጨረሻ ጊዜ የሕይወቱን አዳኝ ጌታዬ ብሎ ተቀበለ። ያ ሁሉ ነገር የኔ ተውኩት የበለጠ አግኝቼ ሞኝ ሆነ። ያ ማን ነው የበለጠው? ኢየሱስ ክርስቶስ። ኢየሱስን ፊት ለፊት ከማየት የበለጠ ምን ድንቅ ነገር አለ? በዚህ መንፈሳዊ ኑሮ ብዙ ምድራዊ ፈተናዎችን እንደሚጋፈጥ የተረዳው ሙሉቀን በሙሉ እምነት ጌታን ሳያመነታ ተከተለው። ዓለምን ሁሉ ባዳነው ጌታ በኩል ናቀ። የኢየሱስ ነገር ብቻ ነው ውስጤ ሞልቶት ያለው። ስለዚህ ነው ጌታ ኢየሱስን የምወደው። ጋሽ ሙሉቀን ወደ ጌታ ከመጣ 40 ዓመታት ተቆጥረዋል። በዚህ ሁሉ ዘመን የሰራው የዝማሬ አልበም አንድ ብቻ ነበረ። እሱም በአበጋዝ ክብረ ወርቅ ሽዮታ የተቀናበረ ሃሌሉያ የዝማሬ አልበም። ከኢየሱስ ጋር ሲሄዱ ከጌታ ጋር ሲሄዱ። ሙሉቀን ጌታን የፈለገው ለሕይወት እንጂ ለእንጀራ አልነበረም። ምክንያቱም ዝናንና ክብርን ትቶ የመነነ ስለሆነ። ከዝነኛ ዘፋኝነት ወደ ዝነኛ ዘማሪነት የመሻገር ዓላማም ውጥንም አልነበረውምና ጌታውን አንዳች ሳይጠብቅ ሁሉን ትቶ ተከተለው። በርካታ የዘፈን አልበሞችን እንደሰራ ሁሉ ለውቅና መሻት ሲል በርካታ የዝማሬ አልበሞችንም ሰርቶ አልበተነም። ነገር ግን የሰራው አንዱ የዝማሬ አልበም በበርካታ የወንጌል አማኞች ልብ ዘወትር ይደምቃል። ዛሬም ድረስ ተደምጠው የማይጠገቡ ውስጥን የሚያረሰርሱ ድንቅ ዝማሬዎች ናቸው። የሕይወቴ ብርሃን ኢየሱስን ያለኝታ ምን ጠፍቶ ካንተ ቤት ከነስም ጌታ። ሙሉቀን በአንድ ወቅት ሲናገር ለሕክምናው ጉዳይ በሚል በሀገር ውስጥና በውጭ የሚኖሩ ዝነኛ አርቲስቶችና የዘፈን አድናቂዎቹ በጋራ ተሰባስበው ስሙን በዓለም ዙሪያ ከፍ ለማድረግና በሚገኘውም በርካታ የገንዘብ ገቢ ለሕክምናውና ለሌሎች አስፈላጊ ነገሮች ለመዋል ፍላጎት እንዳላቸው ይነግሩታል። በዚህ አጋጣሚ እንደዚሁ በሚያገለግልበት ቤተ ክርስቲያን መሰል የሕክምና ድጋፍ ለማድረግ በአገልጋዮች አማካኝነት በተደረገ እንቅስቃሴ የቤተ ክርስቲያን አገልጋዮችና አማኝ ቅዱሳኑም ይህንን ማድረግ እንደማይችሉ መናገራቸውን ያስታውሳል። በዚህ በኩል እሱ በዓለም ሳለ የዘፈናቸውን ዘፈኖች እየዘፈኑ በዓለም ዙሪያ እየዞሩ ገንዘብ ለመሰብሰብ የቆረጡ ሰዎች በሙሉ ልብ ተነስተዋል። በሌላ በኩል ደግሞ ያገለገለበት ቤት ሊረዳው አለመቻሉ ጋሽ ሙሉቀንን ሁለት ተቃራኒ መንገድ አጣብቂኝ ውስጥ ከተተው። ለዘፋኝ ወዳጆቹ ለጥያቄያቸው መልስ ጸልዮበት ከሳምንት በኋላ እንደሚነግራቸው ነግሮ ሸኛቸውና ጌታውን ጠየቀ። ጌታም መልሱን ሰጠው። በፍጹም አታድርገው አለው። ያ ከሰማይ የመጣው ድምፅ መላ ሰውነቱን ተቆጣጠረው። ከዚያ ጊዜ በኋላ የአምላኩን ድምፅ እየተከተለ በታማኝነት እንደቀጠለ የሚያውቁት ይመሰክሩለታል። ከኢትዮጵያ ከወጣ 38 ዓመታት ተቆጥረዋል። ከሻይ ቤት ሃርሞኒካ እስከ ዳህላክ ባንድ። ጋዜጠኛዋ ከኢትዮጵያ ከወጣ 38 ዓመት ሆኗል፣ አትናፍቅህም ስትል ጠየቀችው። እሺ፣ የናፈቁ ሰዎች አሉ? የሉ። ኢትዮጵያ አሉ? የሉ። ሙሉቀን መለሰም አትናፍቀኝም፣ ኢየሱስን ማየት ነው ይናፈቀኝ ሲል መለሰላት። እኔ የሚናፍቀኝ
የጌታ ነገር ብቻ ዘማሪ ሙሉቅ አንመለሰ ለረጅም ጊዜ በህክምና ሲረዳ ቆይቶ በተወለደ በ70ቱ ወደ ናፈቀው ጌታ ተሰብስቧል ለቤተሰብ ለዘመድ እንዲሁም ለወዳጆቹ በሙሉ መጽናናትን እንመኛለን።